የተለያዩ ዋና ዋና ተግባራት ላይ የመከረውና በትላንትናው ዕለት የተጠናቀቀው የጨፌ ኦሮሚያ መደበኛ ስብሰባ በቀጣይ የህብረተሰቡን ጥያቄዎች ማሳካትና ልማትን ማምጣት ትኩረት አድርጎ ይዟል። ነገር ግን በቀጣይ ምላሽ ቢሰጣቸው የተባሉ ጉዳዮች አሁንም በጨፌው አባላት ቀርበዋል። ከዚህ ውስጥ በተደጋጋሚ የሚነሳው የመድኃኒት እጥረት አንዱ እንደሆነና በአካባቢያቸውም ችግሩ በስፋት እንደሚስተዋል አባላቱ ተናግረዋል። አንደኛ መድኃኒት አቅርቦት ብቻ ሳይሆን ደግሞ ቁጥጥር ያስፈልጋል። የገቡት እንዴት ለህብረተሰቡ የተዳረሱ ነው? በምን የዋጋ ጭማሪም ሳይደረግ ደግሞም የመጡትን ደግሞ ክትትልና ድጋፍ በማድረግ እኛም የበኩላችንን ለመወጣት የጨፌ አባላት ቃል ገብተናል ማለት ነው። መድኃኒት አቅርቦቶችም ጋር መድኃኒቱን የሚያቀርቡ ተቋማት እጥረቱ እንዳለ ይታወቃልና መንግስት ተቋማት ይልቅ በግል ተቋማት አካባቢ ላይ መድኃኒቱ ይገኛሉ የሚል ጥያቄ ተነስቷል በምክር ቤቱ አባላት። ስለዚህ መንግስት ከመጀመሪያው እያሻሻለ መጣና አቅርቦቱ እየተሟላ የመጣ ነገር ቢኖርም እነዚህን እጥረቶችን አይቷል። በመጠን ይለያይ እንጂ ችግሩ በሁሉም የክልሉ ዞኖች እንደሚስተዋል የሚታመን ሲሆን የባሌና የምዕራብ አርሲ ዞን የስራ ኃላፊዎችም ችግሩ በዞናቸው እንዳለ በማንሳት ነገር ግን መፍትሄ ያሉትን መንገድ እየተጠቀሙ እንዳለና በቀጣይም ለመፍታት እንደሚሰሩ ተናግረዋል። ከሀገራችን ተጨባጭ ሁኔታ አንጻር ከውጭ ነው የሚገባውና የመድኃኒት አቅርቦት እጥረት አለ። ይህንን ማቅረፍ በምንችልበት ሁኔታ እንሰራለን ብለን ነው ጨፌ ወሁን የተመካከርንበት። በተለይ ከወረዳ ባጀትም ከጤና ተቋማት ውስጥ ገቢ የበለጠ ለመድኃኒት አቅርቦት ትኩረት ሰጠን ሰራን ብለን እንደ ችግር ወይም እንደ ውስንነት የታዩ ነገሮቹን በምናርምበት አቅጣጫ ስለተቀመጠ በዚህ አቅጣጫ ለመስራት ዝግጁ ሆኖ ነው ምክር ቤቱም የራሱን ድርሻ ለመወጣት ተስማምቶ የወጣው ማለት ነው። የመድኃኒት እጥረት አለ እንደ ሀገር። በተለይ ይሄ የኑሮ ውድነት ከሃርድ ካረንሲ ከውጭ የሚገቡት እቃዎች ላይ የተወሰኑ እጥረቶች አሉ። በተለይ እንደኛ ዞንም መድኃኒት እጥረቶች አሉ። እሱን እንደ መንግስት ወስዶ የመድኃኒት አቅርቦት እንዴት ማሻሻል እንዳለበት መንግስት አስቦ እየሰራበት ነው። ዞሮ ዞሮ እኛ ምን አረግን? በኮሚኒቲ ፋርማሲ የህዝብ ፋርማሲ ከፍተን በዛ እንግሊዝ እየተጠቀምን ነበር። በሌላ መልኩ በጨፌው የተነሱ ጉዳዮች ከማህበራዊ ጉዳዮች አንዱ የሆነው ትምህርት ሲሆን በክልሉ የትምህርት ጥራት ከጅምሩ ለማረም የተሰራው ስራ በተለይም የቅድመ መደበኛ ትምህርት ቤቶችን መገንባት ክልሉ ምሳሌ የሆነ ስራ የሰራበት እንዲሁም ተማሪዎች በምግብ እጦት ምክንያት ከትምህርት እንዳይቀሩ የተማሪዎች የምገባ ፕሮግራም ማድረጉ በበጎ የሚነሳ ቢሆንም የመማሪያ መጽሐፍ እጥረት ግን ፈተና ሆኖ መቀጠሉን የጨፌ አባላቱ ተናግረዋል። ከትምህርት ጥራት ማስጠበቅ ጋር ተያይዞ የተነሱ ጥያቄዎች አሉ። ይህንን ክፍተቶች ደግሞ ክንውኑ ላይ በሚቀጥለው ዓመት ለመፍታት የመጽሐፍ አቅርቦት፣ የምግብ አቅርቦት እንዲሁም ደግሞ ተማሪ ምገባ ማለት ነው። እጥረቶቹ በዚህ በመጽሐፍት አካባቢ ትምህርትን በጥራት ለማዳረስ የትምህርት ጥራትን ከመጠበቅ አንጻር ተማሪ ከመጽሐፍ መስተጋብሩ መሟላት ነበረበት። እነዚህ ጥረቶች እንዳሉ አይተናል፣ አመላክተናልም። ችግሩ በተለይም ከአዲሱ የትምህርት ስርዓት መጽሐፍት ጋር ተያይዞ የተከሰተ መሆኑን ለህትመት የሚያስፈልገው የውጭ ምንዛሬ እጥረት መኖሩ የሚታመን እንደሆነና በተደጋጋሚ የሚሰማ ነው። እዚህ ላይ የምዕራብ አርሲ ዞን አስተዳደር ችግሩ የተከሰቱበትን ምክንያት በመለየት የቀጣይ እቅድ መያዙን የዞኑ ዋና አስተዳዳሪ ተናግረዋል። የመጽሐፍ እጥረቶች አሉ። በሶፍት ኮፒ ነው አሁን ተማሪ ራሱ እየተማረው ያለው። ይሄ ዞሮ ዞሮ ባጀት ስለሚያስፈልግ በተለይ ማተሚያ ቤቶቹ በመንግስት ደረጃ ያሉት ተደራሽነታቸውን የሚፈለገውን መጽሐፍ ያህል አትሞ ተማሪ ጋር መድረስ እጥረቶች አሉ። እሱ ማተሚያን ማስፋፋት ወይ ደግሞ ያሉትን ደግሞ በ24 ሰዓት እንዲሰሩ ማድረግ መንግስት ይሄ ነው እየሰራው ያለው። ሶፍት ኮፒ ነው ተማሪ እየተጠቀመ ያለው በብዛት ማለት ነው። ይሄ ጥረቶች አሉ። ዞሮ ዞሮ ዘንድሮ ደግሞ ይሄ ችግር ይፈታል የሚል ነገር ነው ያለው።